የተከበራችሁ አገር አቀፍ የጸረ ሙስና ጥምረት ጉባኤ አባላትና ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በቅድሚያ የአገሮች የእድገት ጸር የሆነውን የሞራል ዝቅጠትን ለማውገዝ በተሰየመው በዚህ ታላቅ ጉባኤ በመገኘቴ የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። የተደራጀ ሌብነትና ዝርፊያ ወይም ኮራፕሽን ያልተነገረበት እና ድርጊቱም ያልተወገዘበት ጊዜ የለም። የተደራጀ ሌብነትና ዘረፋ መነሻው የሞራል ዝቅጠትና ውድቀት ሲሆን ይህም እጅግ አሳፋሪ ተግባር ነው። ህዝብን ያስመርራል፣ የአገርን እድገት ያደቃል፣ ነጻ የገበያ ውድድርን ያከስማል፣ ዴሞክራሲን ያቀጭጫል፣ የህዝብን የወደፊት ተስፋ ያጨልማል። የትራንስፓረንሲ ኢንተርናሽናል ጥናት እንዳመለከተው አገራችን ኢትዮጵያ የተደራጀ ሌብነት ብዙም የለባቸውም ከተባሉ 10 የዓለም አገሮች ውስጥ ብቻ ሳይሆን ከአፍሪካም 10 የተሻሉ ከሚባሉ አገሮች መካከል የለችበትም። በጣም ያሳፍራል። ይህ ብቻ ሳይሆን 10ሩ ዝቅተኛ በአፍሪካ ውስጥ ከተቀመጡ ሀገሮች መካከል የለንበትም። አሁን ያለው ሁኔታ በዚህ ከቀጠለ 10ሩ አስጊ ሀገሮች ተርታ እንደምንሰለፍ ያለው ሁኔታ ስለሚያመላክት እንደዚህ አይነት ጉባኤ በእጅጉ አስፈላጊና የተቀናጀ ዘመቻና ትግል ማድረግ የሚጠይቅ ጊዜ መሆኑንም በዚሁ አጋጣሚ ልገልጽላችሁ ፈልጋለሁ። ደህንነትና ሌብነትን እና ዘረፋን የሚያበረታታ ብቻ ሳይሆን ህዝባዊ ተቋማትም የዘራፊዎች መሸሸጊያ እንዲሆኑ ምቹ ሁኔታ የሚፈጥር ባህል፣ ድህነት ሀብት ማጣት ሳይሆን ተስፋ ማጣት መሆኑን በተጨባጭ ያየንበት ሁኔታ መሆኑን ለመረዳት የሚያስችል ችግር ውስጥ እንዳለን ሁላችሁም ትገነዘባላችሁ። መሀይምነትና የትምህርት ጦትም ሌብነትን፣ ዘረፋን የሚያስከትሉ ተጨማሪ መነሻዎች ናቸው ተብለው ይታመናሉ። ትምህርትና እውቀት ባልተስፋፋበት አገር ሌብነት ይሰለጥናል። የመንግስት፣ የግል፣ መንግስታዊ ያልሆኑ ድርጅቶች፣ የሃይማኖት ተቋማት እንዲሁም ማህበራት የሌቦች መሰማሪያ መገልገያና መሸሸጊያ ይሆናሉ። ደካማ መንግስት ሌብነትን ሊያሳድግ የሚችል ሌላው ሁነኛ ተቋም ነው። የፖለቲካው መዋቅር አንዱ ክፍል ባይሆንም ሰዎችንም ሆነ ህብረተሰብን ለመለወጥ ባለው ከፍተኛ አቅም አራተኛው ተቋም ወይም ዲ ፎርዝ ስቴት እየተባለ የሚጠራው ሚዲያ ነው። ደካማ መንግስት ባለበት አገር የተደራጀ ሌብነትም አምስተኛው ኃይል ወይም አምስተኛው የመንግስት አካል ሆኖ ብቅ በማለት እጅ እየጠመዘዘ መሻቱን ያስፈጽማል። የግልጽነትና ተጠያቂነት አለመኖር የተደራጀ ሌብነትን ያፋፋል፣ ያንሰራፋል። ስራው ግልጽ ያልሆነ ተቋም ወይም ኃላፊ አምስተኛውን መንግስት ማለትም የተደራጀ ሌብነትን ለመቀላቀል እድል ያገኛል። አጥፍቶ የማይጠየቅ መስሪያ ቤት ወይም ኃላፊ ህሊና ከሌለው ዘረፋን ለመቀላቀልና ወደ አምስተኛው የመንግስት አካል ለመግባት ሁኔታዎች ሁሉ ምቹ መሆናቸውን ሁላችሁም ትገነዘባላችሁ። ህጎች፣ ደንቦችና መመሪያዎች የተደራጀ ሌብነትን ለመቅጣትም ሆነ ለማስፋፋት ከፍተኛ ድርሻ አላቸው። ዜጎች አምስተኛው መንግስት ወይም የተደራጀ ሌብነት ጉልበተኞች በደል ሲፈጽሙባቸው በደለኛውን ለመፋረድ ህጉ፣ ደንቡ፣ መመሪያው የሚደግፋቸው ከሆነ ሌቦችን ለመጋፈጥ ይነሳሳሉ፣ ይደፍራሉ፣ ተከራክረውም ያሸንፋሉ። ሌሎችም የነሱን አርያ በመከተል
ወደፊት ወደ ህግ ፊት በመቅረብ ይሞግታሉ። ሌቦችም መፍራት መሸማቀቅ ይጀምራሉ። እዚህ ላይ ሚዲያ የበኩሉን ሲወጣ ውጤቱ የደመቀ ቀጣይነት ያገኘ ይሄዳል። በአንድ ጀንበር የሚበለጽጉ ግለሰቦችና ቡድኖችን የኑሮዚያቸውን የመግለጥና ለማህበረሰብ የማሳየት ኃላፊነት የሚዲያ ነውና፣ አምስተኛው መንግስት እንዲያቆጠቁጥ ከዚያም እንዲስፋፋ የሚያግዘው ሌላኛው ኃይል አስተሳሰባችን እና ባህላችን ነው። ሰርቆ ማደግን በማያወግዝ ባህል ውስጥ፣ ዘርፎ መክበርን በማይጠየፍ ባህል ውስጥ ሌብነትና ዘረፋን መዋጋት ከባድ ይሆናል። ሰው ግመል ሰርቆ ሳያጎነብስ የሚሄድበት አገርና ባህል ነው ያለን። የሌባ አይነ ደረቅ ኮራ ብሎ ልባችንን በሚያወልቅበት ባህልና አገር ውስጥ መኖራችን እውን እየሆነ መጥቷል። የተደራጀ ሌብነትን በተመለከተ ባህላችን ሊለወጥ ይገባል። አስተሳሰባችን መለወጥ አለበት። ቋንቋችንም በግላጭ ችግሩን በሚያሳይ ልክ እንዲሆን በጋራ መረባረብ ያስፈልጋል። በስፖርት ሜዳ ውስጥ የሚፈጸም ድብደባንና የለየለት ዱርዬነትን፣ የስፖርታዊ ጨዋነት መጓደል፣ የሰላማዊ ሰዎችን መገደል፣ የጸጥታ መደፍረስ እያልን እንደምናሽሞነምነው ሁሉ የለየለት ዘረፋንም ሙስና፣ ንቅዘት፣ የመልካም አስተዳደር ጉድለት፣ ኮሚሽን፣ የሻይ ያል እያሽኮረምም የምንሸፋፈንበት ባህላችን ዛሬውኑ መለወጥ ይኖርበታል። ዛሬ በየቀበሌው ለመታወቂያ የተጠየቀ ህገ ወጥ ክፍያ በእንጭጩ ካልተቀጨ ነገ የጋብቻ ሰርተፊኬት አጭበርብሮ ሳናቅ ከትዳራችን ያፋታናል። በሐሰት ሰነድ ዜጎች እንዲሰደዱ፣ እንዲገላቱ፣ እንዲታሰሩና ህይወታቸውን እንዲያጡ ምክንያት ይሆናል። በዚህም ሳያበቃ አልፎ ተርፎም ባለቤት ቤቱ ተቀምጦ ሳለ የገዛ ቤቱን በተጭበረበረ ካርታ ሊያሳጣው ይችላል። በውሃ፣ በመብራት፣ በሌሎችም አገልግሎቶች የሚፈጠሩ እንግልቶች፣ የሸቀጥ ስወራ፣ የኢኮኖሚ አሻጥር ብሎም በግብር፣ በዋጋ፣ በሚዛን፣ በጥራት፣ በታክስና በህዝብ ትራንስፖርት ውስጥ በሚታዩ ማጭበርበሮች፣ በተለይም ከአዲሱ ጠቅላይ ሚኒስትር መምጣት በኋላ የሚታዩ የኢኮኖሚ ሳቦታጆች፣ የሚፈጸሙ ቅጥፈቶች ህብረተሰቡ በንቃት ካልታገለው ትንሽ ተብሎ የሚናቅ እንዳልሆነ ግምት ሊሰጠው ይገባል። ስለሆነም በእንቁላሉ ጊዜ በቀጡኝ እንዳለው ሳይቃጠል በቅጠል ሊሆን ይገባዋል። ይህ ካልሆነ እድገታችን እንደጫጨ፣ ፍትሃችን እንደጨነገፈ፣ ኢኮኖሚያችን እንደተዳከመ መኖራችን ይቀጥላል ማለት ነው። አንድ የዓለም ባንክ ጥናት በቅርቡ እንዳመለከተው የተደራጀ ሌብነት ወይም ኮራፕሽን በተንሰራፋበት አገር ውስጥ ለእድገት ቁልፍ የሆነው ፍትሃዊ ውድድር ይዳከማል። ሌሎች ተወዳድሮ የማሸነፍ አገራዊ አቅም ወይም ኮምፒቲቲቭ አድቫንቴጅ ይመነምናል። የተደራጀ ሌብነት እና ዘረፋ ስንል የገንዘብ ከአንዱ ኪስ ወደ ሌላው ኪስ መግባትን ብቻ ማለታችን አይደለም። ወንጀለኛን ለቆ ንጹሃንን ማሰርም በፍትህ ላይ የሚፈጸም ሌብነት ነው። ከህግ ውጪና አለአግባብ ሌሎች እንዲጠቀሙ፣ እንዲያድጉ፣ እንዲሾሙ፣ እንዲያተርፉ ማድረግም እምነትና እውነትን መዝረፍ ነው። የተደራጀ ሌብነት ሲንሰራፋ ሰነፉ ተማሪ ከጎበዝ በልጦ ይገኛል። በህግ ዓለም ውስጥ ንጹህ ታስሮ ወንጀለኛው ይፈታል። በገበያ ዓለም ውስጥ በዋጋ ርካሹና ተፈላጊው ዕቃ ተገፍቶ ውዱና መናኛው ዕቃ ቦታውን ይቆጣጠራል። ኮንትሮባንድ ይስፋፋል። ታክስ ወራ ይስፋፋል። ገቢ ይቀንሳል። መሰረተ ልማት መስፋፋት ያቆማል። ኢኮኖሚው ይቀየዳል። የድህነትና የጥፋት አዙሪትም ይቀጥላል። እንዲህ አይነቱ ክፉ ስርዓት
የሚያሳጣን ሀብታችንን ብቻ አይደለም። የተደራጀ ሌብነት ሀብታችንን ከማውደም አልፎ አገራዊ ስማችንን ያጎድፋል፣ ክብራችንን ያሳንሳል። የዚህ ስርዓት መንሰራፋት ዜጎች በመንግስታቸው ላይ ያላቸውን እምነት ይሸረሽራል። በሰዎችና በሰዎች በድርጅትና በድርጅት በማህበረሰብና ማህበረሰብ መካከል ያለውን መተማመን ያጠፋል። ቤተሰብ እርስ በርሱ የማይተማመን ይሆናል። ይህ የእድገትና የእውነት ጠንቅ የሆነው ስርዓት መነሻዎቹ በርካታ እንደመሆናቸውና መልካም መልኩም ውስብስብ እንደሆነ ሁሉ መፍትሄውም በአንድ ተቋምና በአንድ ጀንበር የሚመጣ አይሆንም። የአምስተኛውን መንግስት አቅም ለማዳከምና ከዚያም ለማፈራረስ ድህነትን መዋጋት ቁልፍ ነገር እንደሆነ መረዳት ያስፈልጋል። የህዝቡን የትምህርትና የእውቀት ደረጃ ማሳደግ ከህፃንነት ጀምሮ መልካም ስነ ምግባር በልጆች ላይ መዝራት፣ መኮትኮት፣ ማሳደግ ሌላው መሰረታዊ ጉዳይ ነው። የተማረ ህዝብ ካልተማረው ይልቅ የሌብነትን መዘዝ አሳምሮ ያውቃል፣ ሌቦችን ያጋልጣል፣ አምርሮም ይታገላል። መንግስታዊና ህዝባዊ ተቋማትን ማጠናከር ማለት ቅጥር ግቢን በአስተማማኝ አጥር መጠበቅ እንደማለት ነውና ግልጽነትና ተጠያቂነት ማስፈን የህግንና የፖሊሲን ያህል አይነተኛ የሌብነት መከላከያዎች መሆናቸውን መገንዘብ በእጅጉ ያስፈልጋል። ይህ አስቸጋሪ ትግል ደግሞ በመንግስት ብቻ ዳር ሊደርስ የሚችል አይደለም። መንግስት በግብግቡ የአንበሳውን ድርሻ መውሰድ የሚጠበቅበት ቢሆንም ይህ ጉባኤ የበኩሉን ድርሻ ሊጫወት እንደሚገባ ሳላሳስብ ማለፍ አይሆንልኝም። የግሉ ዘርፍም ትልቅ ድርሻ እንዳለው፣ ሚዲያውም እንዲሁ የማይተካ ሚና እንዲጫወት፣ የግል ባለሀብቶች የመንግስት ባለስልጣንን በሌብነት ከመክሰስ በተጨማሪ እስኪ በራሳችሁ አይን ውስጥ ያለውን ግዱፍም ለማየት ሞክሩ። ዘይት፣ ብረት፣ ዶላር ማቀብ ሌብነት አይደለምን? ሲቪል ማህበራት፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ታዋቂ ግለሰቦች ይህን የእድገት ጠንቅ ለመዋጋት እስኪ ምሳሌ ሆናችሁ ተገኙ። ምሳሌ ሆናችሁም ታገሉ። የሰራችሁትንም ለትምህርት እንዲሆን ለህዝብ አሳዩ። በተለይም በሃይማኖት ተቋማት ውስጥ የተሰገሰገውን የሌብነት ድር በመበጣጠስ የህዝብን ሀብት ወደ ትክክለኛው መንገድ እንዲሰፍር የሃይማኖት ተቋማት የሞራል አስተማሪ መሆናችሁን በተግባር በማሳየት መንግስትን ለማስተማር ቀዳሚውን ድርሻ እንድትወስዱ በዚሁ አጋጣሚ በታላቅ ትህትና ጥሪ ላቀርብላችሁ ፈልጋለሁ። በሌላው ዓለም እንደሚታየው ሚዲያችን ተጠናክሮ ከፍተኛ ዘረፋን በማጋለጥ እስኪ አራተኛ መንግስትነቱን በተግባር ያሳይ። ስፖንሰርሺፕ የሰጡ ሌቦችን የሚያበረታቱ ሚዲያዎች ሳይሆኑ ሚዲያ የሚያጋልጡ ሚዲያዎች፣ ሌብነትን የሚያጠፉ ሚዲያዎች እንዲሆኑ በእጅጉ የምንፈልግ መሆኑን በዚሁ አጋጣሚ ላሳስባችሁ ፈልጋለሁ። ቀደም ብዬ እንደጠቀስኩት ባህላችንም ሌላው ቁልፍ ጉዳይ ነው። ዘረፋን የሚያወግዝ ሌብነትን የሚጠየፍ ባህል ሳናዳብር ሌቦችን ማጥፋት አንችልም። በመንግስት ኃላፊም ይፈጸም በሌላ ግለሰብ ሌብነት ያው ሌብነት ነው። ሌብነት ደግሞ ሙስና፣ ብልሹነት ወይም የጨዋነት ጉድለት እያሉ የሚያሽሙኑት ሳይሆን አገር አጥፊ መዘዝ ነው። የቀድሞው የዓለም ባንክ ፕሬዝዳንት በአንድ ወቅት እንደተናገሩት የተደራጀ ሌብነት ወይም ኮራፕሽን ከድሆች እንኳ ሳይቀር የሚመነትፍ ካንሰር ነው በማለት ይገልጹታል። ይህ አደገኛ ካንሰር ለማጥፋት ሁላችንም የምንችለውን እናድርግ፣ የምንችለውን እንስራ። ታላቁ የሳይንስ ሊቅ አልበርት አንስታይን እንዳለው ዓለም የምትጠፋው በክፉ ሰዎች ድርጊት ሳይሆን እነዚህን ክፉ ሰዎች በዝምታ በሚመለከቷቸው ሰዎች ነው። ችግሩን ከመሰረቱ በሚፈታ አቅጣጫ በበቂ ጥናትና እውቀት ካልተፈጸመ ግን ጥቂቶችን በማሰር ብቻ እየተዋጋ ነው ሲመስለን ቀንዱ ይበልጡኑ ፈርጥሞና ሹሎ
ሊወጋን እንደሚችል መገንዘብ ያስፈልጋል። በመሆኑም በመሰረታዊ ለውጥ ሊያመጣ በሚችል አግባብ በጋራ ለናቀልና ተደምረን በመዋጋት ቀንዱን ማዶልደም ሳይሆን ከስሩ በመቁረጥ የሞራል ልዕልና ያለው ማህበረሰብ ልንገነባ ይገባል። ትናንት ድርጅታችን ያደግ ሁለት ፕሮግረሲቭ የሆኑ መሰረታዊ ውሳኔዎች ወስኗል። አንደኛው ውሳኔ ላለፉት 20 አመታት በመንግስት እጅ ተይዘው የቆዩ ትላልቅ የመንግስት ኩባንያዎች፣ የሀገር ውስጥ ባለሀብቶች፣ ዲያስፖራዎች፣ በዘርፉም የላቀ ዕውቀት ያላቸው ሀብት ያላቸው ኩባንያዎች ማይኖሪቲ ሼር ገዝተው ማርኬቱን የሚጠይቀውን ዕውቀትና ሀብት ማፍሰስ እንዲቻል የተወሰነ ውሳኔ ከልማታዊ መንግስት እና ፕሮግረሲቭ ድርጅት የሚጠየቅ ትልቅ ውሳኔ ስለሆነ ይህ ሴክተር የተገኘውን አዲስ የኢኮኖሚ ሴክተር ውሳኔ በሀገራችን የተንሰራፋውን የስራ አጥነት ችግር ለመቅረፍ፣ ያለውን የውጭ ምንዛሪ እጥረት ለመቀነስ፣ የገበያ ትስስር ያለውን ድክመት ለመቀነስ ከፍተኛ እድል የሚሰጥ መልካም እድል መሆኑን ተገንዝበን በጋራ በመረባረብ ልንሰራበት ይገባል። ይሁንና ይህ ሁኔታ በጥበብ በእውቀት በማስተዋል ካልመራ ነው በብዙ አፍሪካ ሀገራት እንደሆነው ሌላ ሌብነት ማስፋፊያና የኢትዮጵያን አቅምና ሀብት ማድቀቂያም ሊሆን ይችላል። ይህ እንዳያጋጥም ሚዲያዎች እያንዳንዱን የሼር ሽያጭ እና ዝውውር በቅርብ ክትትል በማድረግ ለሕዝብ የማጋለጥ የማሳየት የጸረ ሙስና ተፋላሚዎች፣ አክቲቪስቶች እና በዚህ ዘርፍ የምታገሉ ታጋዮች እያንዳንዱን እርምጃ ኮንትራቱን፣ ሀሳቡን፣ እቅዱን፣ አደራረጉን ከጅምሩ በመከታተል ለሌብነት በር የማይከፍት ለሀገር ጥቅም ብቻ የሚውል እንዲሆን የበኩላችሁን ሚና እንድትወጡ፣ ውሳኔው ግን በጥቂት ፕሮግረሲቭ ሀገራት እንደተወሰነው ሁሉ ኢኮኖሚያችንን በላቀ ደረጃ የሚያሸጋግርና ባለሀብቱንና መንግስትን የሚያቀራርብ እያጋጠመን ያለውን የስራ አጥነት ችግር በእጅጉ የሚቀርፍ በመሆኑ ታላቅ ብስራት መሆኑን እያንዳንዱ ኢትዮጵያዊ ተገንዝቦ ለውጤታማነቱ በጋራ እንዲረባረብ ላሳስባችሁ ፈልጋለሁ። ሁለተኛው ለረጅም ጊዜ ሲያጨቃጭቀን የነበረው እና ትናንትና ውሳኔ ያገኘው ከኤርትራ ጋር ያለን ግንኙነት ነው። ከኤርትራ ጋር ያለንን ግንኙነት ላለፉት 20 አመታት በሶስት ሴናሪዮ ሙያተኞች ይገልጹታል። አንደኛው ጦርነት ነው። የተዋጋንበት ዘመን አሁንም ማድረግ የምንችለው አንዱ ምርጫ ጦርነት እንደሆነ ይገለጻል። ሁለተኛው ምርጫ ኖ ዋር ኖ ፒስ የሚባለው ጦርነትም የሌለበት ሰላምም የሌለበት ሁኔታ። አሁን ያለውን በርካታ የዓለም ሰዎች ኖ ዋር ኖ ፒስ ይሉታል። እኔ በዚህ ትርጓሜ አልስማማም። ኖ ዋር ኖ ፒስ የሚባል ነገር የለም። የአሁኑ ሁኔታ ሞት አልባ ጦርነት ብየዋለሁ። ሞት ሲቀር ለጦርነት የሚያስፈልገው ሁሉም ወጪ፣ ሁሉም ዝግጅት፣ ሁሉም ስልጠና፣ ሁሉም ውጥረት ላለፉት 20 አመታት በድንበር ላይ ነበረ። አንድ ወታደር አንድ ሰዓትና ሁለት ሰዓት ተዋግቶ ለመሸነፍ ከሚወስድበት ጊዜ በላይ ለጦርነት ዝግጅትና ከአሁን እጠቃ ይሆን እያለ በስነ ልቦና መሰቃየቱ ከጦርነት እንደማያንስ በውል መገንዘብ ያስፈልጋል። ላለፉት 20 አመታት በሐሩር በበረሃ በምሽግ እየተሰቃየ ያለው ወታደር ወይ ተዋግቶ አለየለትም ወይ ሰላም ሆኖ እንደሌላው ወታደር በተረጋጋ መንፈስ መኖር አልቻለም። ኖ ዋር ኖ ፒስ ሳይሆን ሞት አልባ ጦርነት፣ ያውም አልፎ አልፎ ሞት የተቀላቀለበት ቆይታ ነበር። ይህንን ጉዳይ እንዲያቆምና ወደ ሰላም በተሟላ አቅም እንድንሻገር ማድረግ ከምንም በላይ ለኢትዮጵያ ብሎም ለአፍሪካ ቀንድ ያስፈልጋል። ባለፉት 2 ወራት በሀገራችን ውስጥ የነበረውን የሰላም ሁኔታ ለማረጋጋት ከፍተኛ ስራ ሰርተን የአስቸኳይ ጊዜ አዋጅ ማንሳታችን ይታወቃል። ይህ የሰላም ድባብ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድም ያስፈልጋል። እኛ ኢትዮጵያውያን የኢጋድ የወቅቱ ሊቀመንበር ስለሆን ሳይሆን በአፍሪካ ውስጥ ታላቅ ሕዝብ ታላቅ ሀገር ስለሆን ኃላፊነት
በተሰማው መንገድ እና ኃላፊነት የሚወስድ መንግስት ሆነን በቀጠናችን ሰላም ማረጋጋት በአስመራና በአዲስ አበባ መካከል አውቶቡስ ባቡር ኢኮኖሚ እንዲስፋፋና ወንድማማች ህዝቦች እንዲገናኙ ለማድረግ ቀዳሚውን እርምጃ መውሰድ ከኛ የሚጠበቅ መሆኑን እያንዳንዱ ኢትዮጵያዊ ሊገነዘበው ያስፈልጋል። ላለፉት 20 አመታት በነበረው ሁኔታ ያተረፍነው ውጥረት ብቻ ነው። ከውጥረት ኢትዮጵያም ኤርትራም አይጠቀሙም። ሙሉ አቅማችን ሙሉ ጉልበታችን ወደ ሰላም ወደ ፍቅር ወደ እርቅ እንዲሸጋገርና የኢትዮጵያን ህዳሴ ለማረጋጋት ሐሳባችንን ከሚከፋፍሉ ነገሮች ሁሉ ወጥተን ከትናንሽ ግጭቶች ወጥተን ከትናንሽ ጥላቻዎች ወጥተን ትልቁን ጠላት ደህነትን በማጥፋት የኢትዮጵያን እድገት የኢትዮጵያን ሰላም የኢትዮጵያን ብልጽግና ለማረጋጋት ሁላችንም በጋራ እንድንረባረብ አደራ ማለት ፈልጋለሁ። አመሰግናለሁ። መልካም ጉባኤ።